ሰላም ጤና አስጥልኝ ውድና ተከበራችሁ የቻናሌ ቤተሰቦች እንደው ደሞ ውድ ኢትዮጵያውያኖች በሙሉ ውጭ ሀገርና አገር ውስጥ ያላችሁ በሙሉ ባላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? እኔ ሰላም ነኝ። አገራችን ኢትዮጵያ ፈጣሪ ያስባት እንዲሁ ደሞ ወገኖቹም በሙሉ ባሉበት እግዚአብሔር ይጠብቅልን እያልኩ ዛሬ አጭር ቪዲዮ ይዤላችሁ መጥቻለሁ። እሱም ሳምሰንግ ተጠቃሚ የሆናችሁ በሙሉ ይሄ ካጎን ስክሪን ሻንት ማንሻው አይደለ አለ አይደለ እንደገና ደግሞ ቮሊዩም መቀነሻ መጨመራ ምናምን አለ። እሱ ነገር ብዙ ጊዜ ወስንጠቀም ምናልባት ሜቢ ሊበላሽ ይችላል። ሊበላሽ ስለሚችል እሱ ነገር ብዙ ጊዜ ባንጠቀም ይመከራልና እሱ ነገር ስክሪን ሻት ለማድረግም ሁለት ኦፍ እና ያቺን ድምጽ መቀነሻ አንድ ላይ ይዘን ነው ስክሪን ሻንት ምናነሳው። ነገር ግን እሱን ሳንጠቀም አሁን በቀላል ስልካችን ሳይጎዳ እዛች ጋር ሄደንም እሱን ሳንጎረግር በቀላሉ ልክ አፕ እንደምንጠቀመው ወይ አፕሊኬሽን እንደምንጠቀመው ማለት ነው። እሱን በስክሪን ብቻ ኮንትሮል እናደርግበት ስክሪን ሙሉ ስክሪን በቃ ካጎን የሚያስፈልጉት ካጎን የድምጽ መቀነሻና መጨመሪያዎችን ካጎኑ ሳንነካ በስክሪን ብቻ እንዴት ኮንትሮል እንደምናደርግ ምን ፈልገው ነገር ድምጽ መቀነሻ መጨመራም ሊሆን ይችላል እንዴ ደግሞ በቃ ፎቶ ማንሻ መዝጊያ መክፈቻ ብዙ ነገር ማለት ነውና ልክ ከጎን እቺ አሁን ሶስት አለ አረን አንደኛው ድምጽ መቀነሻ ነች አንደኛው መጨመሪያ ነች አንደኛው ደግሞ ኦፍ ምናደርግበት ነው ማለት ነው። እሱን ሳንጠቀም ግን በስክሪን ብቻ ታቆጣጥረን እንዴት እንደምንዘጋ ላሳያችሁ ነው። ቪዲዮ ላይክ በማድረግ ጀምሩ። አዲስ ሆናችሁ ደግሞ ይሄንን ቻናል ሰብስክራይብ በማድረግ በመጨረሻም የደውል ምልክት በመንካት ጀምሩ። ተመልሼ መጥቻለሁ ቤተሰቦቼ። ቪዲዮ ላይክ በማድረግ እንደጀመራችሁ ተስፋ አለኝ። ቀጥታ ወደ ጉዳዩ እንገባለን። አሁን ወደ ሴቲንግ መክፈት ነው። ሴቲንግችን ስንከፍት እነኝ ይመጡልናል። ከሚመጡልን ዝርዝር መካከል እንግዲህ ይሄ እዚህ የምናገኘው የቀፏችን ማስተካከያ እንደው ደግሞ የቀፏችን ኢንፎርሜሽን ፉል ኢንፎርሜሽን የምናገኝበት ቦታ ነው። ስለ ባትሪ ብዙ ነገር አለ እና ብዙ ሳይቲንግ ማስተካከያ ነው። ይሄን ታቆጣላችሁ። እኛ ዛሬ የፈለግ ነው እንግዲህ ይሄ በጎን ያለው ወይ በግራ ወይ በቀኝ በኩል በቀፏችን ወይ በጎን በግራ ያለውን ድምጽ መቀነሻ መጨመሪያዎችን ሳንጠቀም በስክሪን ብቻ እንዴት እንደምንጠቀም እና እሷ ለእሷ ነገር የምታገለግለን ነገር እንድትወጣ ወይም ስክሪን ላይ እንድትቀመጥልን ማድረጊያ ቦታ ነው የምንወስዳችሁ። እና ቀጥታ ምንድን ነው ከሚመጡልን ዝርዝር መካከል አሴስቢሊቲ የሚል ይመጣል። አሴስቢሊቲ የሚለውን ክሊክ እናደርጋለን ማለት ነው። አሴስቢሊቲ የሚለውን ክሊክ ካደረግን በኋላ እነኚህ ይመጡልናል። ከሚመጡልን ዝርዝር መካከል አሁንም ብዙ ዝርዝሮች ይመጡልናል። ከሚመጡልን ዝርዝር መካከል አሁን ደግሞ ምንድነው ኢንትራክሽን እንደ ዲስትሪቲ የምትል አለች እዚች ጋር ክሊክ እናረጋታለን ማለት ነው። ስለዚህ እሷን በመንካት ይሄ የጎኑን ድምጽ መቀነሻና መጨመሪያ እንድዙ ደግሞ ስክሪንሻት ገና ከዙ የሁለቱን ጎንና ጎን የድምጽ መቀነሻና መዝጊያው ይዘን ስክሪንሻት ከምንናነሳ በቀላል ዘዴ ያንን ልፋት ሳይሄድ ማልፋት ሳይጠበቅብን በቀላሉ እቺን ክሊክ በማድረግ ብቻ ልክ እንደ የትኛውም አፕ እንደምትከፍቱ እሷን ብቻ ታች ወይ ደግሞ ክሊክ በማድረግ ስክሪንሻት ማንሳት ትችላላችሁ። ድምጽ መቀነስ መጨመር ትችላላችሁ። እሱን አሳያችኋለሁ። ስለዚህ አሁን ቀጥታ የሚመጣ እቺ ኢንትሮዳክሽን ኤንድ ዲስትሪት የሚለው ላይ ክሊክ ስናደርገው አሁንም ዝርዝር ይመጡልናል። ከሚመጡልን ዝርዝር መካከል አሴስታንት ሚኑ የምትል ትመጣልናለች ማለት ነው። አሴስታንት ሚኑ ስትመጣልን እንግዲህ አሁን የኔያው ኦፍ ሆና ነው ያለችው። እዚች ጋር ኦፍ ሆናለች እና እሷን ማብራት ማለት ነው። እሷም ስታበሩ የሚመጣልን ነገር አለ ማለት ነው። ልክ እኔ እሷ ላይ ክሊክ አደርገዋለሁ። እሷ ላይ ክሊክ ሳደርግ እንደምታዩት ይኸው እቺ ምልክት ወጣለች ማለት ነው። እቺ ምልክት ወጣልኛለች ማለት ነው። ይሄ እቺ ምልክት ወጣለች። ስለዚህ እቺን ኦፍ ካደረኩት ትጠፋለች፣ ኦን ካደረኩት ደግሞ ትመጣለች። ስለዚህ አሁን የምንፈልጋት እቺ ነች።
እቺን እንዴት ነው የምንጠቀማት የሚለውን ደግሞ ላሳያችሁ። ቀጥታ አሁን ኤን ኦን ኦፍ ኦን ስላደረግነው ከዚህ መውጣት እንችላለን። ዘግተን ስንወጣ እሷ አልወጣችም፣ እንደዚህ ቁጭ ብላለች። ስለዚህ እቺን ነገር የፈለግነው ቦታ ማስቀመጥ እንችላለን፣ ልክ እንደ አፕ ነው። እሷን ክሊክ ስናደርግ ግን ለምሳሌ ስክሪንሻት ማንሳት እንችላለን። ስክሪንሻት የሁለቱን ጎን ለጎን ሳንጠቀም ማለት ነው። እሱ ጽሁፍና ድምፅ መቀነሻውን ሳንጠቀም ስክሪንሻት እንዲህ ክሊክ በማድረግ ብቻ እዚች ላይ ክሊክ ያው በቀጥታ ቶሎ ስክሪንሻት ማድረግ ይችላል። ይሄ የሚጠቅመን ብዙ ጊዜ እንግዲህ የሆነ ሶሻል ሚዲያ ላይ ብዙ ነገር ኢንፎርሜሽን የምንፈልገው ነገር ስናገኝ ሳልፍብን ወደው ጠቅ ማድረግ እንችላለን። እንዲሁ ደግሞ ምስጢር ኮዶች ምናምን እንዳልፉን ቶሎ ማንሳት እንችላለን ማለት ነው። ጊዜያችን ይቆጥብልን። ፕላስ ደግሞ ጊዜያችን ከመቆጠብ አልፎ ደግሞ ምንድን ነው አጋጣሚ ይሄ የጎኖቹ ከተበላሹብን በዚች መጠቀም እንችላለን ማለት ነው። ቀፏችን እስከምናሰራ ሳምሰንግ ከሆነ የምንጠቀመው ቀፎ የጎኖቹን ድምፅ መቀነሻ መጨመሪያ ሳንጠቀም በዚችኛ መቀነስ እንችላለን። ይሄው ለምሳሌ ድምፅ መቀነሻ መጨመሪያ ይቺ ነች ማለት ነው። እና እስችን መቀነስ መጨመር ትችላላችሁ። ከዛ ወደው መውጣትም ትችላላችሁ እንደዚህ እያደረጋችሁ ማለት ነው። እና ኦፍ ማድረግ ትችላላችሁ። ብዙ ነገር አለው። ሴቲንጋችሁን በዚህ ውስጥ መግባት ትችላላችሁ። ስለዚህ ለብዙ ነገር ታገለግላለች ማለት ነው። እንደምትጠቅማችሁ ደግሞ እርግጠኛ ነኝ። ስለዚህ ሁላችሁም እችን ነገር ተጠቀሙ። እስካሁን ከኔ ጋር ስለነበራችሁ አመሰግናለሁ። ይህ ቪዲዮ ለብዙዎች እንዲደርስ ሼር አድርጉልኝ። ላይክ ያላደረጋችሁ ደግሞ ላይክ አድርጉ እላለሁ። ስለ ሁሉ አመሰግናለሁ። በሌላ ጊዜ በሌላ ርዕስ በሌላ ቪዲዮ እንገናኝ ድረስ ደህና ሁኑልኝ። ባላችሁበት ሰላማችሁ ይብዛ። ኢትዮጵያዎች በሙሉ ሰላማችሁ ባላችሁበት ይብዛ። ክፉ አያገኛችሁ። አገራችን ሰላም ያርግልን። አሜን።